ሲዝናኑ አምሽተው ወደ ቤታቸው መሄድ አይችሉም። ይሄ የሰነበተ ለረጅም ጊዜ ሲያደርጉት የነበሩት ተግባራቸው ነው። እንጂ ካራቱ ውጪ ማንም አያውቅም። እርግጥ ደንግጧል፣ የሚያደርገው ነገር ያውቃል ብሎ ለመገመትም በጣም ያስቸግራል። ለነፍሳቸው መጥፋት በፍጹም አራራላቸው። ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላቸው የቀረብ ነው እኔ በስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ይህች ወጣት ሰላም ትባላለች። ሰላም አገረ ሰላም ብላ በጠዋቱ ከተሳፈረችበት ታክሲ ወርዳ ወደ ተለመደው መንገድ ሄዳ በተለመደው ሁኔታ የጓደኞቿን መምጣት ጓጉታ ብትጠብቅም ጓደኞቿ የሉም። ዞር ዞር ብላ ብታይም ከሶስቱ ጓደኞቿና ባልደረቦቿ መካከል አንዳቸውም ደብዛቸው አይታይም። በስልካቸው ላይ ደውላ ብትሞክርም አንዳቸውም አያነሱም። ለደቂቃዎች ቆማ ብትጠብቃቸውም በወትሮ ሰዓት ባለመምጣታቸው ሰለቻት። ይህንም ወደ ሥራ ቦታቸው ቀድማቸው ገብታ ልትጠብቃቸው ወስና ወደ ቢሮ ስታቀና ፈጽሞ ያልጠበቀችው ነገር አጋጠማት። ወደ ቢሮ ሄደች። ስደርስም ግራ በሚያጋባ ሁኔታ ያለ ወትሮ የቢሮ መብራቶች በርተዋል። ጓደኞቿ ቀድሞ የመጡ መስሏት ወደ ውስጥ ስትገባ ያየችውን ግን ፈጽሞ ለማመን አልቻለችም። ሁለቱ ጓደኛሞችና ሴቶቹ ማለት ነው፣ አንደኛው ወንድ ልጅ፣ ሶስቱ አንድ ላይ ሆነው ሲዝናኑ አምሽተው ወደ ቤታቸው መሄድ አይችሉም። ምክንያቱም ቤታቸው ሩቅ ነው። የትራንስፖርት የታክሲ ምናምን ደግሞ ለመጠቀም የማይችሉበት ሁኔታ ነው ያለው። ስለዚህ የሚመርጡት ምንድን ነው? የሚዝናኑበት ቦታ አብዛኛውን ጊዜ መስሪያ ቤታቸው ወይንም ደግሞ ተቀጥረው የሚሰሩበት ቢሮ አጠገብ ስለሆነ ወክ አድርገው ሄደው እዛው ቢሮ ውስጥ ያድራሉ። ይሄ የሰነበተ ለረጅም ጊዜ ሲያደርጉት የነበሩት ተግባራቸው ነው። ይዝናናሉ፣ ሌሊቱን ሲዝናኑ ያቆያሉ። ከዛ በኋላ 8 ሰዓት፣ 9 ሰዓት፣ 6 ሰዓት ከሌሊቱ ማለት ነው ገብተው ቢሮ ውስጥ ያድራሉ። አዎ ይህን እንደሚያደርጉ የሚያውቁት ደግሞ ከሶስቱ ሌላ የልብ ጓደኛቸውና ባልደረባቸው የሆነችው ሰላም የምትባለው ብቻ ነች። ስለዚህ አራቱ ብቻ ናቸው እንጂ ከአራቱ ውጪ ማንም አያውቅም። እዛ መስሪያ ቤት ውስጥ ሲዝናኑ አምሽተው ሞቅ ብሏቸውም ይሁን ሰክረው ልክ ሲመሽና ወደ ቤታቸው መመለስ የማይችሉበት ሁኔታ ሲፈጠር እዛ ቢሮ እየገቡ እንደሚያድሩ ይህንን የሚያውቁት አራቱ ብቻ ናቸው። አስተዳደሮቹም አያውቁም። የድርጅቱ ባለቤት የሆነው ሰውዬ እንኳን ይህን አያውቅም። ነገር ግን ጥበቃው ደግሞ አልፎ አልፎ ብር ስለሚሰጡት ዝም ስለሚል እሱ ብቻ ነው ይሄን የሚያውቀው እንጂ ሌላ ማንም አያውቅም፣ ከአራቱ ሌላ ይሄን እንደሚያደርጉ ማለት ነው። ሶስቱ ወጣት ሴቶችና ይህ ወጣት ወንድ የሚተዋወቁት በሚሰሩት ስራ ቦታ ላይ ሲሆን በአንድ የግል ድርጅት ውስጥ ተቀጥረው በመስራት ከሁለት ዓመት በላይ አብረው አሳልፈዋል። ታዲያ በእነዚህ ዓመታት ውስጥም ስር የሰደደ ጥብቅ ወዳጅነት አትርፈዋል። ከዚህ የሥራ ቦታ ከመቀጠራቸው አስቀድሞ እርስ በርሳቸው ፈጽሞ አይተዋወቁም ነበር።
በዚህ ቦታ ግን ከስራ ባልደረብነታቸው በበለጠ አንዳቸው ከሌላቸው በስራ የተዛመዱ ያክል አራቱም ይግባባሉ ይዋደዳሉ። ነገር ግን በዚህ ባሳዛኝ ለት ካራቱ አንዷ የሆነችው ሰላም ወደ ቢሮዋ ስትገባ ሶስቱ ተጎርተው ራሳቸውን ስተው የቢሮአቸው ወለል ላይ ወድቀው እንዳገኘቻቸው ልቧ ክፉኛ ባዘነና በድንጋጤ ቆሰለ። ስለጓደኝነታቸውም ሆነ ስላሳለፉት መልካም ጊዜ እንዲሁም ስለነርሱ የምታውቀውን ሁሉ አንድ በአንድ ዘርዝራ ለፖሊስ ቃል ሰጠች። ታዲያ ቃል በመትሰጥበት ቅጽበት ሁሉ ጓደኞቿ በአይኖቿ ውልብ ይያሉ የተፈጸመባቸውን አሰቃቂ ወንጀል ውል ይያላት በሰቆቃ ትንቀጠቀጥ ነበር። ሶስቱ ወጣቶች ባዩሽ ሊሊ ወይም ሜሮን እና ወንዴ ይባላሉ። ሶስቱም የሰላም ጓደኞችና ባልደረቦች ሲሆኑ ባላሰቡት ሁኔታ ጥቃት እንደተፈጸመባቸው መረጃዎች በግልጽ ያሳያሉ። ሶስቱም ከመቀመጡባቸው የቢሮ ወንበሮቻቸው ፊት ለፊት ተደፍተው ነበር የተገኙት። ታዲያ ማንንም ይሁን ማል ጥቃቱን ያደረሰባቸው ሰው ግን ጥቃቱን የፈጸመው ከውጭ ሳይሆን ከዛው ከቢሮ ውስጥ እንደሆነ ፖሊስ ደረሰበት። በቢሮ ውስጥ የተሰበረ አንዳችም በርና መስኮት የለም። ማን ወጣቶቹ ስራ ቦታ ድረስ መጥቶ ያለ ቅንጣት ረራይ ይሄን የመሰለ አሰቃቂ ጥቃት አድርሶባቸው ተሰወረ የሚለው ጥያቄ ፖሊስ የሚፈታው እንቆቅልሽ ሆኗል። ወጣቶቹ ወድቀው በተኙበት የተገኙ እያንዳንዳቸው የመርመራ ፍንጭ ሰጪ ማስረጃዎችም ተሰብስቦ ይህንኑ እንቆቅልሽ ለመፍታት በመርመራ ላይ እየዋሉ ነው። ከማስረጃዎቹ መካከል ወጣቶቹ በወደቁበት ስፍራ የተገኘው ይህ የሴት ሽቱ የማን ነው የሚለው ጥያቄ ምላሽ የሚሻ ሆነ። ፖሊስ ባደረገው ማጣራትም ሽቶ የማናቸውም የመስሪያ ቤቱ ሴቶች ሽቶ እንዳልሆነ ተረጋገጠ። ታዲያ ከመስሪያ ቤቱ ውጪ የሆነች የትኛዋ ሴት ይህችን ሽቶ ተጠቀመች? ከወንጀሉ ስፍራስ ሽቶ እንዴት ሊገኝ ቻለ? ወንጀሉንስ ባለሽቷ ፈጽመዋለች ወይስ ሌላ ሰው? የሚሉ ጥያቄዎች ሌሎች ጥያቄዎችን እየወለዱ የፖሊስን የመርመራ ስራ ወደ መልካም ውጤት እየወሰዱ ሄዱ። ፖሊስ ያገኛቸው እነዚህ ቁሳቁሶች አንዳንዶቹ በደም ተነክተው ሌሎቹ ደግሞ ወድቀው የተገኙ ናቸው። በተጨማሪ ወድቀው በተገኙት በእነዚህ የሲጋራ ቁርጥራጮች ላይ የሴት ሊፕስቲክና ቻፕስቲክ ቅሪቶች መኖራቸው ተረጋገጠ። ታዲያ ይህ የወንጀል ድርጊት ላይ ሴት እንዳለችበት የሚያሳይ ሌላኛው የጥርጣሬ ፍንጭ ሆኖ ተያዘ። ፖሊስ ያንዳንዷን የማስረጃ ቅንጣት በመመርመር አስፈላጊውን ሁሉ እያደረገ ቆየ። በስፍራው ከተገኙት ማስረጃዎች ሌላ አንድ ወሳኝ የመረጃ ምንጭ ግን አለ። ይህ ወሳኝ የማስረጃ ምንጭ ደግሞ የሰው ማስረጃ ነው። ነገር ግን ይህ የሰው ማስረጃ ገና ተሟልቶ በፖሊስ እጅ አልቀረበም። ምክንያቱም ይህ ነው። ሶስቱ ጓደኛሞች ያንዳንዳቸው ወድቀው በተገኙበት ሰዓት በተደረገላቸው ምርመራ መሰረት ባዩሽ በደረሰባት ጥቃት ወዲያውኑ ህይወቷ ሲያልፍ፣ ወንዴም ከአንድ ቀን በኋላ በተመሳሳይ ሁኔታ ህይወቷ አለፈ። አሁን ከኋላዋ በተመታችበት ጥይት የተነሳ ተጎርታ ህይወቷ ቢተርፍም በነፍስ ውጪ በነፍስ ግቢ ስቃይ ላይ ሆና ያለችው ሜሮን ብቻ ናት። የዚህ የሰው ምስክር ለመሆን የምትችለው ሜሮን ወይም ሊሊ ሁለት ጊዜ ቀዶ ጥገና ተደርጎላት በሆስፒታል ትገኛለች። እውነቱን የምታውቀው እሷ ብቻ ናት። እና በቶሎ ድና
እውነቱን ታወጣለች ለፖሊስም ወሳኝ ማስረጃይምን ቃሏን ትሰጣለች ተብሎ እየተጠበቀ ነው። ሆኖም በተቃራኒው ሜሮን ህይወቷ ካለፈ ግን እውነት ከነርሱ ጋር አብራ ተቀብራ ትቀራለች የሚል ስጋት ነበር። ፖሊስ በፍጥነት ወሳኝና የረቀቁ ቴክኒኮችን በመጠቀም መርመራ ማድረጉን ቀጠለ። በመርመራው ሂደት ላይ የሥራ ቦታው የጥበቃ ሰራተኛ በዛን ምሽት ተኝቶ እንደነበርና የተፈጠረውን እንደማያውቅ ተረጋገጠ። ይጠብቀናል ብለው ያሰቡት የጥበቃ ሰራተኛ ጭልጥ ያለ እንቅልፍ ይዞት እንደነበርና ተኩሱን እንኳን ጨርሶ እንዳልሰማ ታወቀ። ነገር ግን ሌላ በአካባቢው የሚገኝ ተቋም ውስጥ በጥበቃ ሰራተኝነት የሚሰራ ግለሰብ በተናገረው መሰረት በዚያን ምሽት የተኩስ ድምጽ ሰምቶ ከሩቅ ይሁን ከቅርብ ለማጣራት በሚሞክርበት ጊዜ ነጣ ያለ ትልቅ መኪና ከሌሊቱ 9 ሰዓት ከ18 ላይ በጨለማ እየበረረ ሲሄድ እንዳየ ለፖሊስ መሰከረ። ታዲያ ወጣቶቹ በአጋጣሚ ለሊት ለሥራ ገብተው ነው ወይስ ለምን አላማድ ይሆን ሶስቱም ወጣቶች በሥራ ቦታ ያለ ሥራ ሰዓታቸው የተገኙት ብሎ ፖሊስ የመስሪያ ቤቱን አስተዳደር ጠየቀ። በዚህ የምርመራ አቅጣጫ ፖሊስ መስሪያ ቤቱ ከቀኑ 11 ሰዓት በኋላ ሁሌም ዝግ መሆኑን አረጋገጠ። ታዲያ የድርጅቱ አሰራር ይህ ከሆነ ወጣቶቹ ለምን በሌሊት በሥራ ቦታ ላይ ተገኙ? ማንስ ፈቅዶላቸው ገቡ የሚለው ጥያቄ ለመርማሪው ብቻ ሳይሆን ላስተዳደሩም ግራ አጋቢ ነበር። ለዚህ ወሳኝ ጥያቄ መልስ ሊሰጡ የሚችሉ የመስሪያ ቤቱ ሌሎች ሰራተኞች መሆናቸውን ስለተረዳ መርማሪ ፖሊሱ ሰላምን የምታውቀውን ሁሉ እንድትነግረው አጥብቆ ጠየቃት። ሰላም በጓደኞቿ ያልተጠበቀ ጉዳትና ህይወት ማለፍ እጅግ ተደናግጣ ተጎድታለች። ውስጧን በሐዘን የሰበረው ጉዳይ የጓደኞቿ ህልፈት ብቻ ሳይሆን ለምን የሚለው መልስ ያጣለት ጥያቄም ጭምር ነው። ፖሊስ ጠይቃትም በደስታ ነበር እያንዳንዱን ጓደኞቿ ያዘወትሩት የነበረውን እውነት ሁሉ በዝርዝር ያስረዳችው። በዚህ መረጃም ለፖሊስ እጅግ ጠቃሚ የሆነ ፍንጭ ተገኘ። ሶስቱ ወጣቶች በተደጋጋሚ ሲዝናኑ ስለሚያመሹና እኩለ ሌሊት ከሆነ በኋላ ከፍለው ማድረስ ለማይችሉ ወደ መስሪያ ቤታቸው በማቅናት ውስጥ ገብተው ማደር የተለመደ ተግባራቸው ነበር። ታዲያ ሁሌ ሌሊት በስራ ቦታ ለማደር ሲያስቡ የጥበቃ ሰራተኛውን እንዲፈቅድላቸው የሚደራደሩትና የሚያሳምኑት ገና ቀን ሳለ ነው። እርሱም ስለለመዱ አይከለክላቸውም ነበር። አሁን ፖሊስ ወጣቶቹ ተዝናንተው ሲመለሱ በዚህ የሥራ ቦታቸው ላይ እንደለመዱት በተኙበት ጊዜ በድንገት ወደዛው ቢሮ የመጣ ሌላ ሰው እንዳለ ተረድቷል። ይህን ተከትሎም ጉዳዩን የደረሰባቸው ሰው በዚሁ ቢሮ ውስጥ የነበረ ሰው እንጂ ከውጭ የገባ ሰው እንዳልሆነ አረጋግጧል። ፖሊስ ጉዳዩ ማንም ይሁን ማንም ነገር በሰዓቱ ሴት አብራ እንደነበረችና እንዲሁም ትልቁን ነጭ መኪና አስነስቶ እየገሰገሰ እንዳመለጠ በመጠርጠር ምርመራውን አጠናክሮ ቀጠለ። የፖሊስን የምርመራ ሂደት ሙሉ በሙሉ ያረጋግጣል የተባለው የሜሮን መትረፍ እጅግ ወሳኝ ነው። ስለሆነም ወጣቷ ሜሮን ተርፋ ቃሏን እስከምትሰጥ እየጠበቀ ጎን ለጎንም ሌሎች ፍንጮችን እየፈለጉ ሰነበቱ። በነዚህ ጊዜያትም ሰላም ጓደኞቿን አጣ የምትወደውን ስራዋንና ቢሮዋን ብቻ ሳይሆን እሷ ጥቃታቸውን ሳትካፈል ብቻዋን መቅረቷን ጭምር ጠልታ የግዷን መስራትና መኖር ቀጥላለች። ይህን ያስተዋለው አለቃዋ ሐዘኗ ወደ እርሱ ተጋብቶ ድንጋጤዋንም ተጋርቶ ሰንብቷል። ዛሬ ባላሰበችው ሁኔታ አሰሪ አለቃዋ አቶ ደበበ ለሟቾቹ ቤተሰቦቿ ለእያንዳንዳቸው 30 ሺህ ብር በድምሩ 60 ሺህ ብር በድርጅቱ ባለቤት ስም እንዲሰጥ ባዘዛት መሰረት ገንዘቡን ተቀብላለች። ከአሳዛኙ ጥቃት በፊት በሕይወት ለተረፈችው ለሜሮን ደግሞ መታከሚያ እንዲሆናት
ዳጎስ ያለ ገንዘብ ለቤተሰብ ስጪ ብሎ በሰላም ሰጥቷታል። ምንም እንኳን ገንዘቡን ያለፉት ባይመለከታቸውም ለሰላም ግን ስለ ቤተሰቦቻቸውና በተለይም ስለ ሜሮን የጤና ሁኔታ ደጋግሞ መጠየቁና አብዞ መጨነቁ አለቃዋን ይበልጥ እንድታከብረው አድርጓታል። ጓደኞቿ በህይወት በነበሩበት ጊዜያት ሁልጊዜ በዚች ቦታ ጠዋት ቢሮ ከመግባታቸው አስቀድሞ ተገናኝተው ሻይ ጠጥተው ወደ ስራ ይገባሉ። በዚህ የጠዋት ልምዳቸው ሰላም ሁልጊዜ አብራቸው የምትሆን ሲሆን የሶስቱን እየጨፈሩ ማምሸትና በየበሽታ ቤቱ መዞር ግን ፈጽሞ አትሳተፍበትም ነበር። እነርሱም በዚህ አቋቋ ሁሌም ይቀልዱባትና አንድ ቀን እንኳን አብራቸው እንድታመሽ ይለምኗት ነበር። ሶስቱ ቢሮን እንደ ማደሪያ ሲጠቀሙበት በነጋታው ስራ ካለ አለቃና ጽዳ ሰራተኛ እንዳይደርስባቸው ቀድማ ደርሳ ቀስቀሳቸው ተጣጥበው ወደ ስራ እንዲመለሱ የምታደርገው ሰላም ነበረች። በዚህ ሁሌም ተወቅሳቸው ነበር። ሆኖም ሊያቆሙ እንደማይችሉ ስለገባት በተተዋቸው ለዚህ የከፋ አደጋ ይጋለጣሉ ብላ ግን ላፍታ ማስባት ታውቅም። ሐዘን ውስጧን በልቶት ዛሬ ወደ ቢሮ በገባች ቁጥር ነርሱን ታስባለች። ጠረጴዛና ወንበሩ ላይ ሳይቀር ጓደኞቿን ያስተውሷታል። ሰላም አራቱም በጓደኝነት ያሳለፉበት ህይወት ደጋግማ በመምጣት በዝርዝር ስታስረዳው የሰነበተችው መርማሪ ፖሊስ ሰላምን ጠርቶ ፈጽሞ ያልጠረጠረችውን ልታምነው የተሸገረውን የምርመራ አቅጣጫና ውጤት ነገራት። ፖሊስ አሁን የደረሰበት እውነት ለማመን የሚከብድ ነበር። በእለቱ አመሻሹ ላይ ቀድሞ የተገናኙት በህይወት የተረፈችው ሜሮንና ወንዴ እየተዝናኑ ሳለ ሶስተኛዋ ጓደኛቸው ባዩሽ ተቀላቀለቻቸው። ሶስቱም ሲዝናኑ ቆይተው በተለመደው ሰዓት ወደ ቢሮአቸው ለመተኛት ገቡ። ነገር ግን ባላሰቡ ሰዓት ያልጠረጠሩት ዱብዳ ገጠማቸው። በስካር ውስጥ ሆነው ያዩትን ማመን አቅቷቸው ደንዝዘው ቀሩ። ቢሮአቸው ከገቡ በኋላ ጥቃቱን ያደረሰባቸው ወንድ ከዛው ከቢሮአቸው ሲወጣ ከነርሱ ጋር ፊት ለፊት ተፋጠጡ። ይህ ግለሰብ ታዲያ የተቋሙ ባለቤት የሆነው አቶ ደበበ ነበር። አቶ ደበበ በዚያው ቅጽበት ሶስቱንም ወጣቶች ህይወት ሊያጠፋ የወሰነው በዚች አብራው በተገኘችው ሴት ምክንያት ነበር። ሴቷ በመንገድ ላይ ቆማ በሴተኛ ዳሪነት የምትተዳደር ስትሆን አቶ ደበበም ምሽቱን አብራት ሲዝናና ቆይቶ ወደ ቢሮው አመጣት። ሰው በሌለበት ሰዓት ጠብቆ እኩለ ሌሊት ካለፈ በኋላ ለነውር ተግባሩ ቢሮን መርጦ ይዟት ገባ። ማንም ሳያየውም ከሴቷ ጋር የሚሆኑትን ሆነው ካበቁ በኋላ ለመውጣት ሲሉ ነበር ከወጣቶች ጋር የተገጣጠሙት። ታዲያ አቶ ደበበ
ያሰበው ሲከሽፍበት በስካር በናወዛ አምሮ ወትሮም የሌለውን ክብሩን ለማስጠበቅ ሲል በፍጹም ያልታሰበውን ነገር ፈጸመ። አሁን ለፖሊስ ቀርቦ በሚናገረው መሰረት ሶስቱ በሩን ከውጭ ሲከፍቱ ተደናግጬ ሌቦች መስለው ይነው የፈጸምኩት ብሎ የተኮሰባቸው እርሱ መሆኑን አመነ። ሆኖም ሶስቱ ሞተዋል ብሎ ስላሰበ ቅጣቱ ቢቀልልኝ ብሎ ነበር ሌቦች መስለው ይነው ብሎ ያስተባበለው። በመጨረሻም ፖሊስ ለመርመራው መሳካት ደብቆ ያስቀመጣትና በከፍተኛ የባለሙያዎች ርብርብ ህክምና አግኝታ ሙሉ በሙሉ የዳነችው ሜሮን ምስክርነት እውነቱን ሁሉ ግልጥ አድርጎ አወጣው። እውነታውንም ስታስረዳም ቢሮ ውስጥ በተገናኙበት ቅጽበት አቶ ደበበ ወዲያውም ሶስቱም ላይ ከተኮሰ በኋላ የወደቀ አካላቸውን ተራምዶ እንደሄደ ተደረሰበት። አቶ ደበበ ምንም እንኳን በተከታታይ ቀናት በጭንቀት ሲጠጣና ሲረበሽ ነበር ቢሆንም በይበልጥ ያስጨነቀው የቀጠረው የወጣቶቹ ንጹህ ነፍስ ሳይሆን ገና ለገና ፖሊስ ከደረሰብኝ ምን ይውጠኛል በሚል ስጋት ነበር። በወቅቱ አቶ ደበበ ጥቃቱን የፈጸመበት ሽጉጥም መንገድ ላይ ጥየዋለው ብሎ ለፖሊስ ተናገረ። ምንም እንኳን የጣለበት ስፍራ ቢጠቁምም እስከዛሬ ድረስ ሽጉጡ ሊገኝ አልቻለም። የሽቱ ቀዋና ሌሎች ማስረጃዎች በቢሮ ውስጥ የተገኙበት ሴትም የገባችበት ሲጠየቅ በዚያኑ ምሽት በመንገድ ላይ እንዳወረዳት ከዚያ በኋላ አይቷት እንደማያውቅ ገለጸ። ሴቲቱም እንደ ሽጉጡ ሁሉ ከዚያች ለታንስቶ ያለችበትን ማንንም አያውቅም። ወንጀል ሲፈጸም አይታ በመሸሸጓ ወንጀል ተባባሪነት ተጠርጥራ ፍለጋው በሷም ላይ ቢቀጥልም ደብዛውን ማወቅ ሳይቻል ቀርቷል። ሜሮን መትረፋ ምልኡ ባደረገው የምርመራ ሂደት ያጋለጠው የሌሊት ግድያው ጉድ ሌላ አሳዛኝ ሆኖም አስተማሪ ክስተት ሆኖ አለፈ። ሁልጊዜ ከታሪኮቻችን መጨረሻ ላይ እንግዲህ የተለያዩ ምናነሳቸው ነጥቦች አሉ። የዛሬ ታሪካችን ላይ ደግሞ የተመለከትነው ይሄ ግለሰብ እሱ ከሚታይ የሰራው ሚስጥር ወይንም ደግሞ ነውሩ ከሚጋለጥበት ወይንም በሱ ግምት ከሚዋረድ የሰው ነፍስ ቢጠፋ ይሻላል ብሎ የወሰነ ሰው ነው። እርግጥ ደንግጧል፣ የሚያደርገውን ነገር ያውቃል ብሎ ለመገመትም በጣም ያስቸግራል። እንዲጨክን የውሳኔው የተሳሳተ እንዲሆን ያደረገውም አንድ ድንጋጤ ነው። በድንጋጤ የወሰነው ውሳኔ ነው። ሌላው ትልቁ እዚህ ጋር የምንመለከተው ነገር ግን ትዕቢት፣ እንደገና ጉራ፣ የኔ ነገር ከሚጋለጥ ወይንም ደግሞ የእሱ የሰራው ነውር ከሚወጣ የሰው ነፍስ ቢጠፋ ይሻላል ብሎ ከመወሰንም በላይ ለነዚህ ትናንሽ ወጣቶች፣ ገና ታዳጊ ልጆች፣ ብዙ ተስፋ ያላቸው ልጆች ለነፍሳቸው መጥፋት በፍጹም አራራላቸው። እሱ ከሚጋለጥ እነሱ ቢሞቱ ይሻላል ብሎ ነው የወሰነው። እና እንደዚህ አይነት የተሳሳተ ለራስ የሚሰጥ ግምት፣ እንደዚህ አይነት የተሳሳተ ጉራ ልንለው እንችላለን፣ በጣም የተሳሳተ ኢጎ ዲፋይን ሊደረግ እንኳን የማይችል ለራስ የሚሰጥ ግምት ነው። እንደዚህ አይነት የተሳሳተ ማንነታቸውን ቆልለው የሚያዩ ራሳቸውን በጣም ከሚገባቸው በላይ ከፍ ባለ ሂሳብ የሚያስቡ ሰዎች እጅግ በጣም ውሳኔያቸው አደገኛ ነው። የሚያወርዳቸው ነገር ሲመጣ ወይንም ለራሳቸው የሰጡትን ግምት የሚነካባቸው ነገር ሲመጣ ርኅራኄ የላቸውም። እና እንደዚህ አይነት ሰዎች ከጎናችን ስናይ ብዙ ጊዜ ባህሪያቸው ነው ብለን እናልፋቸዋለን። እንደዚህ አይነት ሁኔታ ግን ሲገጥም ግን ከማጥፋት ወደኋላ ስለማይሉ ጥንቃቄ ልናደርግ ይገባል። የተሳሳተ ግምት ለራሱ ያለው ሰው ወይንም ደግሞ የማይገባውን ነገር አለኝ ብሎ በጭንቅላቱ የካበ ሰው ስንመለከተው ኩፍስ ብሎ የሚሄድ ሰው አጠገቡ ስንቆም ወይንም ደግሞ አንዳንድ ሰዎች አይተህ ከሆነ ከእነሱ የተሻለ ሰው አጠገባቸው ሲቆም ያንን ሰው ለማጥፋት የማይሄዱበት መንገድ የለም። ለምን? የእነሱ ክብር የሚወርድ የእነሱ ክብር የሚነካ ይመስላቸዋል። ስለዚህ በፍጹም ሁሉ የራሳቸውን እዚህ ጋር ከላይ አድርገው ነው የሚያስቡት። የሆነ ሰው መጥቶ ወደ ላይ ሲመለከታቸው ከፍ ብሎ ከእነሱ ሲበልጥም ሊያጠፉ ይችላሉ። ስለዚህ ክብራቸውን ዝቅ የሚያደርግ ከእነሱ በላይም ጎልቶ የሚሄድም ካለ ሁለቱንም ማጥፋት ነው የሚፈልጉት። ርኅራኄ የላቸውም እና መጠንቀቅ መቻል አለብን። ሰው ከራሱን ከፈጣሪ ሲያሳንስ የፈጣሪን ማንነት ሲረዳ ሕግን ሲያከብር ስናይ ነው ከዛ ሰው ጋር ጤነኛ የሆነ ነገር የምናየው እንጂ እንደዚህ አይነት ሰዎች ሲሆኑ አስተሳሰባቸው አጉል ነው እና በጥንቃቄ እርምጃችን ማድረግ መቻል አለብን። እንግዲህ ግለሰቡ ለራሱ ክብር ሲል የእነዚህን ወጣቶች ሕይወት ከመቅጠፉም በላይ ደግሞ አልገኝም ብሎ አስቦ ነበር። መጀመሪያ ላይ በቃ ወንጀሉ እንደማይታወቅበትም እርግጠኛ ሆኖ ተሸሽጎ ነበር የነበረው። በኋላ ላይ ግን ተደርሶበት ተገቢውን ቅጣት አግኝቷል ማለት ነው። በሚገርም ሁኔታ ደግሞ ከእሱም ጋር የነበረችው የቡና ቤት ሴት ሆና የምትሰራዋ ልጅ
ወንጀሉን እንደፈጸመ ታውቃለች በጊዜውም በቦታውም ነበረች ነገር ግን ይሄን ነገር አልተናገረች እሷም ዝም ብላ ነበር የተሸሸገችው በኋላ ላይ እሷም ተገኝታ ተገቢውን ቅጣት ተቀብላለች ወንጀልን ያያየች ለመሸፈን በመወከሯ ማለት ነው ይሄ የሆነው ሳለ ከዚህ አሁን ምንድነው ምንማረው ማንም ሰው በምንም አይነት ሁኔታ ወንጀል ፈጽሞ ሌላውን በድሎ ተሸሽጎ ሊኖር ወይም ደግሞ ሊከተል አይችልም ማለት ነው ቀኑ ሲደርስ የሚገባውን የጁን ፍርድ ሁሉም ያገኛል ማለት ነው ወደ ሰውየው ስንመለስ ደግሞ ምን ውስጥ ነው ይሄን ሰውዬ እዚህ ውስጥ የከተተው የሚለውንም ማየት ያለብን ይመስለኛል ምክንያቱም ያው ሌሎች ጉዳዮች እንዳሉ ሆኖ ሌሎች መነሻዎች ምክንያቶች እንዳሉ ሆኖ እንዲህ ያለ ህይወት ውስጥ የገባው ሰውየው ማለት ለአንደኛ ለራሱ ያለው ከመጠን ያለፈ ክብር አለ ሰዎችም ሁሉ በዛ ደረጃ ነው የሚያዩት እንዲያዩትም የሚፈልገው ያንን ነገር ማስቀጠል ሜንቴን ማድረግ ይፈልጋል ስለዚህ በዛ መንገድ ላይ አንቺ እንዳልሽው ምንም አይነት ነገር ቢገጥመው ከመጥፋት ወደ ኋላ አይልም ምንም አይነት ረራ ያሳይም ማለት ነው ቀጥሎ ደግሞ ያለው ወደዚህ ህይወት ታዲያ እንዲመጣ ያደረገው ነገር ግን ያልሆነው አሁን እሱ ለራሱ ያለው ግምት አለ እነተኛ ህይወቱ አለ እነተኛ ህይወቱ ደግሞ ወይ ይሄ ሰውዬ እንዴ ትልቅ ሰው አይደለም እንዴ ተብሎ እሚናቅ አይነት ይመስለዋል ማለት ነው ስለዚህ እሱም ያስበውን ነው እንጂ የኖር ያለም ይመስለው የኖር ያለውን አይደለም ያስበው ስለዚህ ያ ነገር ከወጣ ይሄ ሚስተር ከወጣ ያልተገባ ስም ይሰጠኛል ክብሬ ይነካል ብሎ ስላሰበ ነው ይሄን ያደረገው ነገር ግን ክብሩ እንዲነካ ያደረገውም ሁኔታ ባልተገመተበት ድርጊት ውስጥ መገኘቱ ነው በመሸት ከቡና ቤት ሴት ይዞ ቢሮ መገኘቱ ነው ወደዚህ ህይወት ምን አስገባው የሚለውን ራሱ ማየት ይኖርብናል ማለት ነውና ይሄን ነገር ከሚፈጥሩት ምክንያቶች መካከል ብዙ ምክንያቶች አሉ ነገር ግን አንደኛው ቤት ውስጥ ያለ ችግር ሊሆን ይችላል ቤት ውስጥ ያለ ችግር ማለት ምን ማለት ነው ወንድም ሴትም ሊሆኑ ይችላሉ ቤት ውስጥ ሰላም ከሌለ ሌላ የተለያየ አይነት ችግሮች ካሉ ከባለቤቱ ያጣውን ነገር ፍለጋ ወንድም ይሁን ሴት ወደ ውጪ በዚህ መልኩ ሊወጣና ያልተገባ አይነት የህይወት አዘቅት ውስጥ ሊገኝ ይችላል ማለት ነው ሌላው ደግሞ ምክንያት ሊሆን የሚችለው ምንድነው ሱስ ነው እንዴ ያለ ሱስ ያለባቸው ሰዎች አሉ እንግዲህ እንደምናውቀው ብዙ አይነት ሱሶች አሉና እንዲህ ያለም ደግሞ ያልተገባ ሱስ ያለባቸው ሰዎች አሉ ይሄ ጉዳይ ችግር ነው ችግር መሆኑን ማወቅ ለችግሩ ደግሞ መፍትሄ ፈልጋ ባለሙያዎችን መጠየቅ ያስፈልጋል ማለት ነው ይሄ ሲሆን ምንድነው ችግር መሆኑን ካወቀና ከተረዳን ካመነን ካውንስሊንግ አለ የስነ ልቦና ባለሙያዎች አሉ ወድንሱ ቀርቦ መፍትሄ ማግኘት ይቻላል ማለት ነው እንዲህ ያለ አዝማሚ ያለባቸው ምናቃቸው ሰዎችም ካሉ መፍትሄው ይሄ ነው ብሎ ባለሙያ እንዲያዩ መምከርና ማስተዋወስም ይገባል እንልወዳለ ብዙ ጊዜ የስነ ልቦና ባለሙያዎች የህግ አካላት ለምሳሌ አቃቤ ህግ ዳኞች መርማሪዎች በተለያየ ጊዜ በተለያየ አጋጣሚ በስራችን አማካኝነት ስለ እንደዚህ አይነት የወንጀል ታሪኮችን ጠይቃቸዋለን ተመሳሳይ የሆነም ወይም ከሌላ ጋር የተያያዘና ከሁሉም የምንረዳው ነገር ሰዎች ለምን እንደ ይሄን ድርጊት የፈጸምከው ለምን እንደ ይሄን ያደረከው ሲባሉ ሚያዝ አልመሰለኝም ነበር በፍጹም ወንጀል እየሰሩ ሚያዙ አይመስላቸውም አይገምቱትም ማለት ከነሱ የበለጠ የሚያስብ ፖሊስ ህግ እንዳለ አይረዱም እና ለዚህም ነው ይሄ ግለሰብ አንድ ቀን እንደሚያዝ ለፍርድ እንደሚቀርብ እንደገና ደግሞ በሰራው ልክ እንደሚቀጣ በፍጹም አልተረዳም ነበር ለዚህ ነው ከሱ በላይ ህግ እንዳለ ከሱ በላይ ፈጣሪ እንዳለ አልተረዳም ይሄ ሰውና በጭካን ይሄንን ድርጊት የፈጸመው እንደዚህ አይነት ካራክተር ያላቸው ሰዎች ከምን ይመነጫሉ ብለን በብዙ መንገድ ለናስባቸው ለተረጉማቸው ወይንም ደግሞ የተለያዩ ምክንያቶች ልንሰጥ እንችላለን የሰው ልጅ እንደዚህ አይነት ባህሪ እንዴት ይኖራል የሰው ልጅ ከየት አመጣው ይሄን አስተሳሰብ እንዴት ተደርጎ ነው ማለት ፈጣሪ መፍራት አለ ህግን መፍራት አለ ሰውን እንደዚህ አይነት ጉዳት ውስጥ ሲደርስበት ተጠያቂ ሆናለው ወይንም ደግሞ ነገ እኮ ይሄ ነገር ያስጠይቀኛል ብሎ አለማሰብ ወሎ ደፊት እንደዚህ ያመጣብኛል ብሎ አለማሰብ ከብዙ ነገሮች ሊመነጭ ይችላል ዋናው ግን ከአስተዳደግ የሚመጣ ችግር ነው ህግ ጥሶ ፈጣሪን ደፍሮ ሰዎች ይሄን ነገር ሲያደርጉ የሚያዩ ሰዎች እንደዚህ አይነት ማንነት ሊኖራቸው ይችላል አስተዳደጋቸው ያሳደጋቸው ሰው ቤተሰባቸው ሊሆን ይችላል አሳዳጊያቸው ሊሆን ይችላል ጎረቤታቸው አስተማሪያቸው ተመሳሳይ አይነት ድርጊት ወይንም ደግሞ እንዳልነው ከጎጥ የሆነ ነገር እየተደረገ ዝም ብሎ የሚታዩበት አጋጣሚ ሰዎችን ወደ እንደዚህ አይነት ስብዕና ወደ እንደዚህ አይነት ማንነት ሊሰጣቸው ይችላል አዎ በተለይ ደግሞ አሁን ምንድነው እንዲህ ያሉ ባህሪዎች ወይንም ደግሞ ከኔ በላይ እኔ ያሻኝና አደርጋለሁ ማንም አይጠይቀኝም የሚሉ አስተሳሰቦች የሚዳብሩት ደግሞ አንደኛው ምንድነው ገንዘብ አለኝ ወይንም ደግሞ በአንድ ሰው ላይ እኔ የተሻለ አድቫንቴጅ አለኝ ብሎ የሚያስብ
ሰው ሲኖር ነው ማለት ነው። አሁን እሱ ተቀጣሪዎች ናቸው፣ ተራ ሰዎች ናቸው። እሱ ከነሱ የተሻለ ገንዘብ አለው፣ እሱ ከነሱ የተሻለ አቅም አለው። እና ደግሞ ሊያከብሩት ሊታዘዙት ይገባል። እሱ ክብሩ እንዳይጠፋ እነሱ ሊጠፉም ይችላሉ። ምንም ያን ያህል ችግር የለውም። በዚህ ደረጃ ነው ሰዎችን ያየው። ይሄ በመሰረቱ ትልቅ የአመለካከት ችግር ነው ማለት ነው። የአመለካከት ችግር ደግሞ እንዳልሽው ከየት ይመዘዛል? ከልጅነት ይመዘዛል። ልጅ ሳለ ይሄ ሰውን እኩል ማክበር፣ እሱ ምንም አይነት አድቫንቴጅ ቢኖረው፣ እሱ ምንም አይነት የተሻለ ነገር ቢኖረው፣ ወይም ደግሞ እሱ ምንም አይነት ዝቅ ያለ ነገር ቢኖረው ያኛውን ሰው እንደ ወዳጅ እንደ ሰው ማክበር መውደድ እንጂ ያ ሰው ከኔ ይበልጣል እኔ ከሱ እበልጣለሁ ስለዚህ ይሄን ላድርግ፣ ከኔ ስለበለጠ ይሄን ላድርግ ማለትም ጤነኛ አስተሳሰብ አይደለም። እኔ ስለምበልጠው ይሄን ላድርግ ማለትም ጤነኛ አስተሳሰብ አይደለም። እና ይሄንን ሚዛናዊ አስተሳሰብ እየዘራን የምናሳድገው ገና ልጆች ሳሉ በልጅነታቸው ነው፣ ሰዎች ላይ ማንነታቸውን የምንገነባው ማለት ነው። ስለዚህ ከሰዎች ጋር በሚኖራቸው ግንኙነት ላይ ምንድን ነው ዋናው ሚዛን የሚለው ሰው መሆን ቢሆን፣ ያንን እያስተማርን ብናሳድግ የተሻሉ ሰዎችን መፍጠር እንችላለን። ጤናማ አመለካከት ያላቸው ሰዎችን መፍጠር እንችላለን ማለት ነው። አንዳንድ ጊዜ አስተውለሽ ከሆነ በልጆች ፊት ስለ ገንዘብ ወይ ደግሞ ስላልተገባ ነገር በነዛ ጉዳዮች ሰዎችን አበላልጦ ማስቀመጥ፣ እንደዚህ ያለ ወሬ ሲወራ ልጆች ያንን ሲሰሙ የሰው ሚዛኑ ያ ነገር ነው ብሎ ነው የሚያስቡት። ወይ ገንዘብ ይሆናል፣ ወይ ውበት ሊሆን ይችላል፣ ወይ ደግሞ ስልጣን ሊሆን ይችላል፣ የትኛውም ነገር ማለት ነው። እና እሱ እኮ እንደዚህ ነው፣ ዋ እሷ እኮ እንደዚህ ነች ሲባል አንደኛውን የተሻለ ሌላኛውን ዝቅ ያለ ተደርጎ ጭንቅላታቸው ላይ ይሳልና ካደጉ በኋላ ዝቅ ያለ ብለው ያሰቡትን ማንነት ይንቁታል። በዛ ውስጥ አለ ብለው ያሰቡትን ሰውም ደግሞ ይንቁታል ማለት ነው። አይ ጥሩ ነው በተባለው ደግሞ ማንነት ውስጥ ያለውን የማክበር የመውደድ ነገር አለ። ይሄ ጤናማ ያልሆኑ አስተሳሰቦችን ከዛ ውስጥ እንዲፈለፈል የማድረግ ነገር ስላለው ቀድሞ በልጅነት ላይ መሰራት ያለበት ነገር ነው ማለት ነው። ሌላው በልጅነት ላይ ስትል የሚነሳው ነገር ምንድን ነው? ወላጅ ወይም አሳዳጊ አንዳንድ ጊዜ ሰው የሌለውን ነገር ይሰጠዋል። ተመልክተህ ታውቃለህ? እንደዛ ልጁ ያልሆነውን ነገር ወይንም ልጁ አይን ያላደረገውን ነገር ጭራሽ እኮ ከልጁ ጋር ምንም የማይገናኘውን ነገር ካደገም በኋላ እኔ በጣም ብዙ ጊዜ እመለከተዋለሁ። ይሄ ሩቅ አይደለም፣ በአካባቢያችን ባደግንበት ቦታ ባደግንበት ቤት ውስጥ እንዴ ስለከሌ ነው እንደሚወራ እስከምትል ድረስ ያ ሰው ያልሆነውን ነገር ተወጥቶ ለጎረቤት ሲነገር ለዘመድ ሲነገር እንታዘባለን። አብዛኛውን ጊዜ እንመለከታለን። የኔ ልጅ እንዲህ ነው ያደረገው፣ የኔ ልጅ እንዲህ ናት፣ የኔ ልጅ ይሄ ነው ተብሎ ይወራል እና ያ ሰው እውነት ነው ይመስለው። ያንን ማንነቱን የሚገልጥበት ነገር ሲመጣ ያንን ማንነቱን ከፍቶ የሚያሳይበት እና ትክክለኛ ያ የተሰጠው ስዕል ውሸት ሆኖ እውነተኛ ማንነቱ ግን ቅርፊቱ ተነስቶ ሲወጣ ፊት ለፊት ግን ያገኘውን ሰው ሁሉ አታኪ ያደርጋል፣ ያገኘውን ሰው ሁሉ ይመታል፣ ያገኘውን ሰው ሁሉ ጉዳት ያደርሳል። ስለዚህ ከኋላ መጀመሪያ አመጣጡ ላይ አስተዳደጉ ላይ እንዳልከው እንዳለ ሆኖ ካደገም በኋላ ተመሳሳይ ሰዎች ራሳቸውን ከሰዎች ጋር ለማወዳደር በውሸት የሚሰጡት ቃል ይሄንን ነገር ያደርጋል። በጣም ብዙ ጊዜ እንመለከተዋለን። እኔ ተመልክቼው አውቃለሁ፣ ሩቅ አይደለም። እንዴት ነው ይሄ በስም ሰውን መደገፍ ማለት ነው? የለም እኮ ያ ሰው ጭራሽ ያንን ነገር ሲያደርገውም ወይንም ደግሞ ሲሰራውም ታይቶ አይታወቅም። ግን ያልሰራውን ነገር እንዲህ አድርጎ እሱ እንዲህ አድርጋ እሷ ብሎ በተለይ ወላጆች ልጆቻቸውን ከሰው ጋር ያወዳደሩና ልጆቹን ከፍ ለማድረግ ነገር ግን ከፍም ዝቅም የሚያደርገን ነገር የራሳችን ተግባር ነው። በአፍ የተነገረልን ነገር በአፍ የተወራልን ነገር ለእኛ ምንም አይሆንም፣ ልክ እንደ መለጠፍ ነው አንድን ነገር። ትክክለኛ ማንነታችን ስራችን ነው ከፍም ዝቅም የሚያደርገን እና እዚህ ጋር ወላጆች በጣም አተኩሮ ማየት ያለባቸው ነገር ልጆች ራሳቸውን እንዲሆኑ መፍቀድ ነው። ውድ የስልዮት ቤተሰቦች፣ በየትኛውም መልኩ ይሁን ራሳችንን ለአደጋ ማጋለጥ አይገባንም። ደግሞም ለራስ ክብር ሲሉ አብዝቶ በመጨነቅና በመኮፈስ ሌላውን ሰው ለክብራችን ስንል ማሳነስና ያልጠበቅነውን መከራ ማሳፈስ የራስ ወዳድነት ጥግ መሆኑን እናስታውስ እንላለን። ቸርን ሰንብት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።